ድምጽ አይደለም ዋናው መልእክቱ ነው የሚተላለፈው የእግዚአብሔር እውነት ነው ዋናው ብሎ ሲፎክሩ እኛ ከስር ምን እንላለን መልእክቱ ዋና ከሆነ አንብብልን እንደውም በደንብ ይስማናል በቃ ማንበብ ይሻላል እንዴ ለምን ተዘምራለ መልእክቱ ዋና ከሆነ መልእክቱ ነው ዋናው በዜማ መቅረብ ያለበት ለምንድነው ታዲያ ዋና መልእክቱ መሆኑ ይታወቃል በዜማ የሚቀርበው ግን ለምንድነው የሰውን ነፍስ ኮርኩሮ ዜማው የሚያስደስት ሆኖ መልእክቱ በዛ ጣፍጦ እንዲገባ ነው እንዴ ምግብ ካልጣፈጠም ይበላ አለ እንዴ እንዴት ሆኖ ይገባል ምላስ አያሳልፈውም እኮ የገባ ያገለግላል የሚባለው የቤት ያፈራው ቢሂል እኮ ሲገባ ነው የሚያገለግለው እንዴት ሆኖ ይገባል ነው አገባቡስ ካልጣፈጠ ጫው ከሌለው የሆነው ነገር ካልተቀመመ እዚ ጋር አልፈልንም እንጂ አልፎ ከገባማ ምላስ ወድ ውስጥ የለም ምላስ ያለው እዚ ነው ኬላው እዚ ጋር ነው ያለው እቺን ኬላ ለማሳለፍ ግን ምን ማድረግ ያስፈልጋል ምግብን ማጣፈጥ ያስፈልጋል ልክ እንደዛ ነው እነቱማ ይገባል ሲገባ ይጠቅማል እነቱ አልገባ ሲልኮ ነው ዜማ ያስፈልገው በዜማ አባብሎ ማስገባት እዚ ጆሮ የበለጠ የሚሰማው በዜማ የቀረበን ነገር ነው ይባላል በንግግር ከቀረበው ነገር ይልቅ በዜማ የቀረበው ነገር ለጆሮ እጅግ ይጥማል ለዛ ነው በአለም ላይ ብዙ ዘፋኞች እንደዚህ ታዋቂ መሆን ቻሉት በዘፈን ብዙ ትውልድ የሚበላሽው በተለይ በአሜሪካን ሙዚክ ኢንዱስትሪ የሮክ ኤንድ ሮል አብዮት የፈነዳ ጊዜ ጀምሮ ሰው እብድ እስከሚሆን ራቁቱን መድረክ ላይ ሙሉ በሙሉ ልብሱን እስከሚያወልቅ ድረስ መሳሪያዎቹን እስከሚሰባብር ድረስ ስሜታዊ ይሆናል እስከሚሞት ድረስ ስሜታዊ ይሆናል የልብ ምቱ ተዛብቶ ጠቅላላ ሜታቦሊዝሙ ተዛብቶ ሞቶ ካደረሽ የሚወጣ ሰው አለ ሊዝናና ገብቶ አምቡላንስ ነው ውጪ የሚጠብቀው ኮንሰርቱ እስከሚያልቅ ፖሊስ ገብቶ ዘፋኞቹን አቆ ይዟቸው ነው የሚያቆመው በአሜሪካን ሮክ ኢንዱስትሪ ላይ ማለት ነው ይሄ ሁሉ ዜማ ነው ዜማ ቢዚሽ ፕላኔት ላይ እጅግ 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 ከባድ ከባድ ስራ የሚሰራ በጣም ለክፉም ለደግም መጣቀም የምንችለው ከኒውክሌር ያላነሰ ኃይል ነው ከኒውክሌር ያላነሰ ኃይል ነው ዜማ በዜማ ሰው በቃ በጣም ጨካኝ ሰው ያለቅሳል በጣም ለምንም የማይነካ ልቡ ድንድን ያለ ሰው በአንድ ዜማ ትርክሽ ብሎ እንባን ሲያፈስታ ያላችሁ ዜማ አንበሳ ነው ዜማ በጣም የሰውን ነፍስ ኮንቪንስ ለማድረግ በጣም ትልቅ አቅም ያለው ነገር ነው እግዚአብሔር በጣም የሚገርም ጥበብ ነው ፈጥሮ የሰጠን ምን ለማለፍ ፈልጌ ነው ወገኖቼ ቤተክርስቲያን ይሄንን ሪሶርስ ትጠቀም እንዴ ዜማን ተጠቅመን ብዙ ወንጌል መስራት እንችላለን ዜማን ተጠቅመን ብዙ የሰውን ህይወት የሚያነጽ ነገር መስራት እንችላለን ግን ትምርት የለም ዕውቀት የለም እኔ አንዳንዴ ሳሰለጥም እናገሩ ነገር አለ ሙዚቃ ማለት ቤተክርስቲያን ውስጥ አንገቱ ተረግጦ እንደዚህ እግሩ የተንፈራፈረ ሊሞት ነፍሱ ሊወጣ እግሩ ሚንፈራፈረ ሰው ይመስለኛል የሙዚቃ ስራ ወይ መንፈስ የለበት መንፈስ ላይ መንፈስ ቅዱስ አይከብርበት ወይ ጥበብ የለበት መድናቆር መጫጫ እኔ አንድ ጥያቄ ልጠይቃችሁ የቤተክርስቲያን መሪዎች ያውንም ባለው የኮንሰርት ላይ ልጆቻችሁን በትልኩ ስልጣናው ላይ ልጆቻችሁን በትልኩ በጣም ተጠቀማላችሁ ምን በመክንያት በጣም ልንደሰትበት ሲገባ በጣም ኢንጆይ ልናደርገው ሲገባ ለምንድነው ሙዚቃ እንደዚህ አከራካሪና አጨቃጫቂና አበሳጭ የሆነው በቤተክርስቲያን ውስጥ ይሄን ጥያቄ ጠይቁ በጣም ልንደሰትበት እግዚአብሔርን ልናመሰግንበት እግዚአብሔርን ልናመልክበት በዜማ ስራ በጣም ልንደሰትበት ኢንጆይ ልናደርገው እግዚአብሔርን ልናከብርበትና ልንጽናናበት ሁሌ ይናፈቀን ወደ እግዚአብሔር ፊት በዝማሬ መቅረብ ሲገባን ለምንድነው ቤተክርስቲያን ውስጥ አጨቃጫቂ አከራካሪና አበሳጭ የሆነው ለምንድነው እንደዚህ የሆነው ማለት ሁሌ ብዙ አጥቢያ ላይ ይመለከታለሁ በስልጣናም በምንም ሲሄድ ሁልጊዜ የሙዚቃና የዜማ ስራ
አከራካሪ ነው ናሽናሊ መከራካሪ ነው አሁን ይከለ እንደዚህ ዘመረ ይከለ እንደዚህ ጨፈረ ይከለ እንደዚህ ሆነ ይከለ ኳየር ተሰብስቦ እንደ ህብረት ትሪት የቤር ቤር ሰዎች ቀን የሚመስል እንትን መድረክ ላይ ያቀርባል ልብሱን ለብሶ የሆነ አይነት እንቅስቃሴ እየፈጠረ የድምጽ ጥበብ ሆኖ ይያለ ጥበቡን የድራማና የቪዥዋል የቲያትር የሚያስመስል ኳየር በየክፍለ ሀገሩ የሚገራረም ነገር ያያየን ከውቀት ማነስ ነው መማር አለብን መሰልጠን አለብን ይሄን ጉዳይ በደንብ ሲሪየስ ማይታል ቤተክርስቲያን መነሳት አለበት በአመት አንድ ቀን የኳየር ስልጠና ብላችሁ ታዘጋጃላችሁ በዛ ችግር የሚፈታ ይመስላችኋል እንደሱ አይደለም ከያጥያችሁ ባለሙያ ላኩ አዲስ አበባ ላይ ትምህርት ቤቶች አሁን ጀምሯል በሚዚክ ኤንዶርሺፕ ራሱ ዲግሪ ፕሮግራም በሴሚናሪ መካኒሱስ ላይ ተጀምሯል እግዚአብሔር ቢረዳን በቃለ ህይወትም ይሄንን ያሰብን ነው እየሰራንበት ነው ትምርት ቤት እንዲኖረን ዞሮ ዞሮ ግን ባንድም በሌላ ባለሙያዎች ደሞ አለን ማለት ፕሮግራም ያደረግን ሁለት ወር ሶስት ወር እየተወሰደ በስነ ስርዓት ሰልጠነው ሰዎች ሄደው የሚያሰለጥኑበት ያሰልጣኞች ስልጠና ሁሉ ጊዜ ነው በቤተክርስቲያን ውስጥ የሚገርመኝ ነገር አለ አጥቢያው የሆነ ነገር አስቦ እኛን ሲጠራ አስጨንቆ ጉሮሯችንን ይዞ ነው ለዛ ፕሮግራም ስኬት የሚሰራው በጣም በቃ እነሱ ላሰቡት ነገር ያችን እንድታሟላ ነው ደሞ በቃ አርብ ማታ ትገባለ ምሽት ላይ መግቢያ ትሰጣለ ቅዳሜ ሙሉ ቀን ከጧትም ከሰዓትም ይኖራል እሁድ ጉባኤውን ታገለግላለ እሁድ ከሰዓት ደሞ ስልጣናውን ማጠቃለያ ትሰጣለ ይሄ ነው በቃ የነሱ ፕላን እንዴት ብናረግ ይሻላል የሚለውን ምክር አይሰሙም ወይም ደግሞ እኛ እንደ ባለሙያ ስናስብ አሁን በብዙ ቀጠናዎች ላይም አስቤ ሞክሬ አቃለው ህብረቶች ላይ ሞክሬ አቃለው ከኛ ሲመጣ እንዴት እንደምትተኙ ታቆታላችሁ በቃሌው ታውን ለአንድ ቀጠና ደብዳቤ ጽፌ በዚህ በዚህ እስከዚህ ቀን ሙሉ ሳምንቱን ይሄን አልሰው እንድትልኩ ወጪያቸውን ይችላልቹ እንደዚህ አይነት ስልጠና በዚህ በዚህ ጉዳይ ላይ በዚህ ቦታ ይሰጣል ተብሎ ደብዳቤ ሲጻፍ ደብዳቤውን ምን ውስጥ እንደምታስቀምጡ የቀጠና መሪዎች ታቃላችሁ መሳቢያ ውስጥ ይገባል ዞራ ዞሮም ማየት አይኖርም ይሄ በቃ ይለመድ ነው ማለት ነው እንግዲህ አሁን እግዚአብሔር ረቶን እንግዲህ በዚያ መደሙ አዳዲስ መሪዎች መጣቻል እናንተ እንግዲህ መሰሩትን እናያለን እግዚአብሔር ይርዳችሁ ብዙ ቀጠና ላይ እንደዚህ ሞክር ያለው አዲስ አበባ ቀጠና ላይ በተደጋጋሚ ደብዳቤ ተጽፎ እንደዚህ እንደዚህ በቃ ከያጥቢያው እንደዚህ አይነት ሰው እንዲላክ እና አንዳንዶች እንደውም ያላችሁትን አስተዋውሳለሁ እኛ ልጆችን ከመንልክ ወንድምረታ ራሱ መጥቶ አጥቢያ ላይ እንዲያሰለጥን እናደርጋለን አንድ አጥቢያ 10 ምናምን ሺ አጥቢያ ካባለበት እንግዲህ እንዴት ብዬ ነው እኔ ብቻዬን አይደለሁም ገና 10 ሺ አሰልጣኝ ያስፈልጋል ወይ በጣም ብዙ ብዙ አሰልጣኝ ያስፈልጋል እና መድረስ አይቻለም አትሊስት ከያጥቢያው ቢሰበሰብ ከያጥቢያው ቢሰበሰብ ከየህብረቱ ቢሰበሰብ ያ ጥሩ መንገድ ይሆናል በያሰብ ይሄንን እንደው እንድታስቡበት ነው መሪዎች በጣም ስልጣና ላይ እየሰራን አይደለም እኛ እንደ ባለሙያ سنናስብም እባካችሁ እርዱን አሁን አዋሳ ላይ ባቤተ ክርስቲያናት ነው ያሰብነው ባቤተ ክርስቲያናት ደረጃ ከሁሉም ቤተ እምነት ለቀቢያን 300 400 ዘማሪ ቢመጣ ይሄንን ነገር እናካፍላለን አዘማመር አቋቋም አዘን ይተላይ በቃ የሰው ድምጽ ሬንጅ እንዴት ነው ለሰው ጆሮ የሚስማማው ድምጽ እንዴት ነው የሚወጣው አፍ እንዴት ነው የሚከፈተው ማይክ እንዴት ነው የሚያዘው ወገኖች ማይክ እኮ እንዲቀርጥፎ የሚበላ የሚመስል ሰው አለ እኮ በጣም እኮ ነው የሚገርመው እንኳን ዘማሪ ተናጋሪ እንኳን ማይክ ያዝ ሳይማር መድረክ ለመውጣት የለበትም አንዳንዱ እንደ ጥሩምባ እንደዚህ ያድርጎ አፉስት እንትን ይሄን አፍኖ ይዛል ከዛው ላይ እንዲ ወደ ላይ ያደርጓል አንዳንዱ ደግሞ በትክክል ወደ አፉ ያቀርበም እንደ ካራባት ወደ ታች አድርጎ የሚናገረው ለማን እንደሆነ አይታወቅም በቃ ይገርማል ማይክ አጠቃቀማችን ራሱ ከዛስ ደግሞ ማይኩን ደግሞ አንስተን የሆነ ነገር ላይ እናስቀምጣለን ተንከባሎ ወይ ይወድቃል ወይ መሬት ላይ እናስቀምጣለን ማስቀመጫ በስንት ሰዓት የለውም ማይክ ስታንዶች በሰነሰ አንዳንድ አጥቢያዎች ለማገልገል ሲሄድ ማይክ ስታንድ አጣለው ነው በጊታር ስለምዘምር ስታንድ ያስፈልገኛል እና አንዳንዴ ብብቴ ውስጥ ሁሉ ይጂ የሚሰመርበት ጊዜ አለ
እና በጣም ቤተክርስቲያን ውስጥ በጣም ብዙ ጉልት አለ። በተለይ በተለያዩ ክፍለ ሀገሮች የምሰሙ ይሄን ነገር ችግሮች የሚፈቱት በትምህርትና በስልጠና ነው። ዜማ ሊያበሳጨን አይችልም። ይሄንውቁ ግን በጣም እየተበሳጨን ያለ ነው በዜማ በሚወጣው ድምጽ አዎ በሚባለው ነገር በሚዘመረው ደግሞ የዜማ አይነት ማለት የሚጥም ዜማ እየጠፋ መጣ። ተደጋጋሚ ድግግሞች የተዘረፈ ከዘፈን የተቀዳ ከምናምን ላይ የተኮረጀ እንደዚህ እንደዚህ ይሆናል። ከዛ ላይ እንበሳጫለን። ምን ይሄ የእንትናን ዘፈን ይመስላል ይያለን እንበሳጫለን። ከጌታ ተቀበልኩ የሚል ዘማሪ እንዴት ነው ኮፒ የተደረገው? ጌታ እየሰረቀ ነው እንደሚሰጠው? ከእንትና ከቴዲ አፍሮ ነው ዜማ እየቀለበ የሚሰጠው እንዴ? ተንበርክኬ ዜማ ተቀበልኩ የሚል ሰው ዘማሪ ነኝ ተቀብቻለሁ ብሎ በየአደባባዩ የሚቆም ሰው ቀጥታ ኮፒ ያረጋል ከዘፈንና እንደዚህ ነው ዜጎች ያበሳጩ ነውና የዜማ አገልግሎት ይሄንን ይመስላል። የዜማ አቅም ይሄንን ይመስላል። የዜማ ኃይል ይሄንን ይመስላል። ዜማ ፋይዳው ዜማ ስፋቱ ሊሰራ የሚችለው የሥራ መጠን በጣም ሰፊ ነው። እንግዲህ እሺ ሁለተኛው ጉዳይ እናንሳ። ሁለተኛው ጉዳይ ሲነሳም ደግሞ በቤተክርስቲያን ውስጥ ያለው የዜማና የድምጽ ሁኔታ ምን ይመስላል? ዛሬ ምን ይመስላል ሲባል አንደኛ ብዙ ቤተክርስቲያን ላይ በኢቫንጀሊካል ቸርቾች ላይ በአብዛኛው ማለት ነው ሁሉን አላለም በአብዛኛው ሙዚቃ ዜማ ፕሮግራም ማሸጋገሪያና ጉባኤ ማድመቂያና የሆነ ሞቅ ሞቅ ማድረጋና ሰው መጠበቂያ በአንዳንድ ደግሞ አዳዲስ የሚባሉ ቤተ እምነቶች ላይ ደግሞ ያረፈደ አገልጋይ መጠበቂያ ተነበይኩ ሲል የሆነ ነገር አወቅኩ ሲል ማድመቂያ የሰው ስም ሲጠራ መጫጫያ ነው። ስሙን አወቅኩ ብሎ ስሙን ይጠራል። ሰውየውም የራሱን ስም የማያቅ ያህል ይጮሃል። ስም እኮ በተለያየ መንገድ የሚታወቃል። እግዚአብሔር ስም የግድ በመጥራት ላይሆን ይችላል ትንቢት የሚያስተላልፈው። አሁን ደግሞ አንዳንድ እንዳይ አሁን እየተቀለደ ነው መቀለጃ ሆነ አይደለ? ስሙ እንትና ይባላል። አይደለም ሌላ ሞክር እግዚአብሔር ሰው ሁሉ እየተመቀለጃ እየሆነ መጣና ግን እኔ ወደ ሙዚቃው ነው ዋናው ጉዳይ። ልክ ስም ተጠራ ይልና መሳሪያው መዝሙሩ እንትን ይባላል። የሆነ ትንቢት መጣ የሚመጣው ትንቢት ሌላ የኛ ዘመን ትንቢት እኮ በቃ ሙሉ በሙሉ ነብይት ይሆናል ነብይት ይሆናል ሁሉም ሰው ይመጣል ትንቢት እንደዚህ ነበር ካው እንደዚህ ነበር ካው እግዚአብሔር እንደዚህ ለሃል ከተባለ ነብይ ያረጋሉ ነው ተመለስ ይላል የለም መንገድህን አስተካክል የለም ከእንትና ተለይ ከማይመቸካይድ እንደዚህ ነው ያለው ተስተካክል። ትንቢት እኮ ሲመጣ ድሮ ለማረም ነው ኮሬክት ለማድረግ ነበር የሚመጣው ለማጽናናትም ይመጣል እንደገና ደግሞ ለማረም ኮንክ ለማድረግም ኮሬክት ለማድረግም ይመጣል። አሁን የኛን ዘመን አብዛኛዎቹን አሰተኞች ናቸው ለማለት ምርጥ ማስረጃ ማለት ምንድን ነው? በቃ ሁሌ ሰላም ነው ይሏል። በቃ ሁሌ አገር ሰላም ነው ይሏል እንጂ ተመለስ አይሉም። ህይወት ላይ ቆሻሻ ይያለ ተባረካል ይሏል። ህይወት ላይ ግድያ፣ ህይወት ላይ ወንድም ጥላቻ፣ ህይወት ላይ ዝርፊያ ቅሚያ ቢያለ ቅድስና የሚሰራ ብዙ ነገር በቤት በህይወት ውስጥ ይያለ እግዚአብሔር ሰማይ ያደርሳለው ነጭ ዙፋን ላይ አስቀምጣለሁ ይላል እንደዚህ ያረጋል ይላልና ይሄ ነው አንደኛው። ሁለተኛው ደግሞ ለራሳቸው ማንንም አባቶቻችን ያላደረጉትን ምስክር ለራሳቸው ያቆማሉ። ምስክር ይቀጥራሉ። እከሌ ትክክለኛ ነብይ ነው ለመባል የማያረጉት ነገር የለም። ማይክ ይዘው መድረክ ሚዲያ ላይ ወጣው እከሌ ትክክለኛ ነብይ ነው ያስብላሉ በሰው። ይሄ ያስተኛነታችሁ ትልቅ ማረጋገጫ ነው። ሌሎች ብዙዎች አሉ ብዙ አሉ እኮ ግን በቃ እኔ አይተንም እናቀው ነገር ነው። አባቶቻችን ይሄን አላስተማሩንም። ስለራሳቸው ትክክለኛ አገልጋይነት የሰው ምስክር አላቆሙ። እየሰማችሁ ነው? ይሰማል አረበደም። ስለራሳቸው ልክ ትክክለኛ ነብይነት ማለት ትክክለኛ አገልጋይነት ትክክለኛ ሰውነት የሰው ምስክር አላቆሙ። እግዚአብሔር ነው ፕሩፍ የሚያረጋው። በቃ መንገዳቸውን ቀጥተው ላይ ይላሉ። እግዚአብሔር ይባርካቸው በህይወት ያሉነ ተስፋ ይጋብሱ። እግዚአብሔር
ያስቀመጠልን በቃ አንድ ቀን ስለራሳቸው የሰው ምስክር ሲያቆሙ አላየንም። እና ሐዋርያ ጳውሎስም በሕይወት የሌሉትም ሲያርጉ አላየንም። የሚጠበጥቡት አገልግሎታቸውን ብቻ ነው። ስለዚህ እናንተ ተበልቶባችኋል በቃ ይዘን ብላችሁ ነው። እና እግዚአብሔር ይመልሰን፣ እግዚአብሔር ቤተክርስቲያንን ያስተካክል። እና የሙዚቃ ስራም የዚሁ ነገር ማጋጋያና ማሟሟቂያ ሆኖ ደምቆ ነው የተቀመጠ። ወደ እውነተኛ ወንጌል ወደ እግዚአብሔር ቃል እንመለስ። ሰው ጎሽ እንዲለን አንጠብቅ። የሰውን ጎሽታ አቀናብረን በቲክቶክ በዩቲዩብ እናድርግ። ሁሉን ነገር በመጠን እናድርግ። ማስታወቂያም በመጠን ይቻላል እኮ። የኔ ኃይለኛ ፈዋሽነት ማስታወቂያ በቪዲዮ በቃ በፌስታል እንትን እንደዚህ በቃ ሰው ሲወድ በቃ ፕሮሞሽን ማለት ነው። አንዳች የተለየ ጉልበት አለበት ይሄ ሰውዬ ብሎ ህዝብ ሁሉ ወደ አንተ እንዲመጣ ነው። እግዚአብሔር ይርዳን፣ እግዚአብሔር ይድረስልን ነው የሚለው። ይሄንን በልክ የሆነ ነገር ሁሉ እቀበላለሁ፣ ችግር የለም። መጠኑን የጠበቀ ልኩን የጠበቀ የእግዚአብሔርን ስራ ከመስራት አንጻር የወንጌልን እውነት ለሌሎች እንዲደርስ ከማድረግ አንጻር አላማው የጠራ ሚሽኑ በድፍረት እንደዚህ ለመናገር የተከማቸ ነገር ነው። እንደዚህ የሚያደርገው ይቅርታ እንግዲህ ሙዚቃ መዝናኛ መቀለጃ የሆነ ማዳመቂያ አይደለም። ራሱ አገልግሎት ነው። ፈውስ የሚተላለፍበት መሳሪያው እንኳን የሙዚቃ መሳሪያ እንኳን ስንት ስራ እንደሰራ በእግዚአብሔር ቃል ተመልክተናል። ክፉ መንፈስ ሲያባረር፣ ትንቢት ሲያመጣ፣ ሰውን ሲያጽናና ያየነው መሳሪያ ብቻ በእኛ ዘመንም አሉ። በዓለም ታዋቂ የሆነ ሰው አለ፣ አሁን ስሙን አላስታውስም። በትራምፔት ሂሊንግ ሚኒስትሪ የሚሰጥ ትራምፔት ነው ሄዶ የሚጫወተው። ምን ማለት ነው? ምን እንደማለት መሰላል? ሽባ ከፊት አስቀምጦ ትራምፔት በመንፈስ ተጫዋቹ ነው። መቼም ትራምፔቱ አይደለም የሚፈውሰው፣ በነገራችን ላይ በተጫዋቹ ላይ ያለ የእግዚአብሔር ኃይል ነው። ፓፓራታተርተረረረረ ሲያደርግ ሽባ ተተረተረ ማለት ነው። አጋንንት ተመታ ማለት ነው። መስክሬ ይሆናል ምናልባት እኔ አግባብ እንደሆነ አላውቅም፣ ግን በራሴ ተጫዋች በነበርኩበት ዘመን ላይ የሚሆኑ ብዙ ነገሮች አይቻሉ። በጣም በተመስጦና በጣም በእግዚአብሔር መንፈስ ፍርሃት ውስጥ ሆኜ ሲጫወት ጉባኤ ውስጥ የሚሆን ነገር ብዙ ጊዜ አይቻለሁ። በጣም በተደጋጋሚ ሰው በጣም ሲነካ አይቻለሁ። አጋንንቶች ሲወጡ አይቻለሁ። በተለይ ባህር ዳር የሚባል ከተማ ባህር ዳር ላይ ሳገለግል አስታውሳለሁ። ሌሎችም አሉ እንደዚህ በጣም ብዙ እግዚአብሔር የሚጠቀምባቸው የሙዚቃ ተጫዋቾች ሀገር ውስጥም ከሀገር ውጭም። በተለይ እኔ አንድ ስቶሪ አለኝ በመሳሪያ በእውነት በቤተ ክርስቲያን ውስጥ የሙዚቃ መሳሪያ አገልግሎት ምን ያህል ትኩረት መስጠት እንዳለበት በዚህ አጋጣሚ ለመናገር ነው። በአውሮፓ ሀገር አንድ የተደረገ ኮንፈረንስ ነበረ። አንድ መጽሐፍ ላይ ያነበብኩት አንዲ ፓርክ ይባላል። የውሃ ቧንቧ ሰራተኛ የነበረ ሰው ነው። በኋላ ሙሉ ጊዜውን ሰጥቶ የአምልኮ መሪ ሆኖ በአሜሪካ ውስጥ ለ27 ዓመት በላይ ቸርች ወርሺፕ ሊደር ነው። አንዲ ፓርክ ይባላል እና ቱ ኢንሳይድ ዘ ሃርት ኦፍ ወርሺፕ ሊደር የሚል መጽሐፉ ላይ ከጻፈው ስቶሪ ነው ይህን የምናገረው። እና አውሮፓ ላይ በተደረገ ኮንፍራንስ ባንዱ ከኋላ እያጀበ ወርሺፕ ሊድ እያደረገ ነበረ እሱ። ከዛ ቼሎ የሚጫወተው ተጫዋች የሆነ ነገር ተሰማውና ጠራኝ አለ። በምልክት ሲጠራኝ ሲመጣ አይ ፊል ሰምቲንግ የሆነ ነገር ይሰማኛልና እስቲ ጊዜ ስጠኝ፣ አንተ መዝሙሩን አቁምና ለእኔ ስጠኝ አሉ። ከዛ እሺ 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 ብሎ ተጫወት ሲለው ቼሎውን የሆነ ላመንት ይላል። ሂ ስታርትስ ቱ ፕሌይ ላመንት ማለት የሀዘን ሙዚቃ ነው። እያረገ በጣም የሚያሳዝን ነገር በቼሎ መጫወት ጀመረ። ለካ እግዚአብሔር የሚገርም የኢንተርሴሽን ስፒሪት በዛ በኩል እያመጣ ነው። ምንድን ነው የሆነው? ህዝቡ እየተነሳ አንዱ ከአንዱ ጋር እየተቃቀፈ ማልቀስ ጀመረ።
የሚተቃቀፉ ሰዎች በሙሉ ለካ ሲታዩ ዳቾችና ፍሬንቾች ናቸው። ለምን? በሁለተኛው ዓለም ጦርነት ጊዜ ከባድ መቆሳሰል ተቆሳስለው የተዋጉ አገሮች ናቸው። በጣም የተደማማ ህዝብ ነው ለካ። ከባድ የደም እንትን አለና ያ ንሳ አልገቡም ነበር። እንዲሁ ነው አልፎ ነገር ያለውና ለካ እግዚአብሔር በዛ መንገድ ህዝቡን እያስታረቀ ነው። ሁለት አገሮች እየታረቁ ነው ያለው በቼሉ። እና በጣም በቃ ሰውየው ሲጽፍ የጻፈው ነገር ላይ የሚገርም አገላለጽ ነው የገለጸውና በዛ ቼሉ ልጁ ቼሉን በሚጫወትበት ጊዜ እንዲህ አይነት መንፈስ መጣ፣ የንስሐ መንፈስ መጣ። ሰው እየተቃቀፈ ታረቀ። ሁለት አገሮች ንስሐ መግባት ጀመሩ። ቆመው ከዛ ኮንፌስ አደረጉ። እኛ በጦርነቱ በጣም ተጎዳቷል ይህ ሁለቱ ህዝብ። ልክ ምን እንደማለት ነው እግዚአብሔር ይህንን እንደሚያደርግ እናምናለን። በሀገራችንም እንደዚህ ያጋጠሙ ጦርነቶች አሉ አይደለ? በቃ ይቅር ተባብለው እንደዛ ሲላቀሱ ብላችሁ አስቡ። የሙዚቃ መሳሪያ የሚናቅ አገልግሎት አይደለም። መሳሪያ ተጫዋችም የሚናቅ አገልጋይ አይደለም። እንደ ቴክኒሽያን የምንቆጥረው ነገር አይደለም። ብዙ መንፈሳዊ ስራ የሚሰራበት መንገድ ነው። ዝማሬ ብቻም ደግሞ አይደለም የሙዚቃ ማለት። መዝሙርም የራሱ ስራ አለው፣ መሳሪያም የራሱ ስራ አለው። ስለዚህ የቤተክርስቲያን ውስጥ ያላችሁ ሙዚቀኞች ሁሌ የልቤ ጥማትና መቃጠል ነው። ስትጫወቱ እንደ መንፈሳዊ ሰው ተጫወቱ፣ እንደ መንፈሳዊ ሰው አክት አድርጉ። ቤተክርስቲያን ውስጥ በእርግጥ አሁን ጥሩ ጥሩ እየመጣ ነው። ድሮ እኔ በዚህ በኩል መንፈሳዊ ነገር፣ በሌላ በኩል ደግሞ ቴክኒካል ነገር የሚጽፍበት ደብተር ነበረኝ እና ወንድሜ አንድ ጊዜ አግኝቶ የኔ ታናሽ ወንድም አቤል አግኝቶ ያንን ደብተር ልኮልኝ በጣም ገርሞኛል። በዚህ በኩል መንፈሳዊ ነገር ነው መጽፈው፣ በዛኛው በኩል ደግሞ የሙዚቃ ቴዎሪ ኤፍ ሻርፕ ሲ ሻርፕ እያልኩ ቴዎሪ ነው መማረው። ሁለቱም ባላንስ ለማድረግ እጥር ነበረ ማለት ነው። ከራሴ ውስጥ አካፈላችሁ እና መጽሐፍ ቅዱስ ሁሌ ይዛለሁ፣ ማስታወሻ ይዛለሁ። ከተጫወትኩ በኋላ ኪቦርድ ቁጭ ብዬ ማስታወሻ እየጻፍኩ ደግሞ ቃሉን እከታተላለሁ እና ብዙ ሙዚቀኞች በጣም ደካማ ሙዚቀኛ ስለሆንኩ ምንም የሙዚቃ ማይገባኝ በቃ ትክክለኛ የሙዚቀኛ ፓተርን ስላላትኩ ኧረ እሷ ፓስተር ነች እኮ መሳሪያ ተጫዋች፣ መሳሪያ ተጫዋች ባይብል ሲይዝ በጣም ፉገራ በቃ ሙድ እያዛል ምና በቃ ወጣት እንዴ አንቺ በቃ ምና እንዴ ህይወት እኮ ነው። አንተ እኮ ትበልጣለህ ከመሳሪያው። አንዳንዴ እኮ ከዚህ ከእቃው እኮ ማንበልጥበት ነው። ምን መስል እንዴ አንተ እኮ ነው እቃው የምትጠቀበት፣ እሱ አይደለም አንተ የሚጫወት። አንተ እኮ ነው የእግዚአብሔር ሰው፣ አንተ ነህ በእግዚአብሔር ስም እግዚአብሔር ከዓለም ፍጥረት በፊት አስቦ የወለደ በመንፈሱ። ስለዚህ ለህይወት ቅድሚያ መስጠት አለብን። መሳሪያ ተጫዋቾች ከተጫወታችሁ በኋላ ሁሌ በጓሮ በር ትወጣላችሁ፣ ትጠፋላችሁ። ድንገት ተመልሳችሁ ብትፈልጉ ማትገኙበት ጊዜ አለ። ይህን ነው መሄዱ ሲባል በቃ ሄዶ ስልክ መጎርጎር ወይም ሄዶ ካፌ መቀመጥ ነው። ከዛ ስብከቱ ሲያልቅ ተጠርተው አረ ተሎ ኖረት ኮንፈረንሶች ላይ አይታችሁ ከሆነ እንደዛ ነው። የት ናችሁ አረ ውጡ እየተባላችሁ ተብሎ ከካፌ ዘሎ መድረክ የሚወጡ አሉ፣ ጭንቅ የሌለበት ማለት ነው። ይሄ ሙዚቀኞች ላይ በጣም የሚታይ ችግር ነበረ። መጽሐፍ ቅዱስ አንተ ስትይዝ ይስቁብሃል አይደለ? መጽሐፍ ቅዱስ አረ አረ በፍጹም ከዚህ ተመለሱ። መሳሪያ ተጫዋቾች ቃሉን አንብቡ። ቃሉ ይሄ ለሁላችንም ኮመን። ደቀ መዝሙር ሙዚቀኛ ነው የሚያስፈልገን። ደቀ መዝሙር ዘማሪ ነው የሚያስፈልገን። ደቀ መዝሙር ሰባኪ፣ ደቀ መዝሙር ወንጌላዊ፣ ሁሉ ሰው ደቀ መዝሙርነት ቅድሚያ ነው። ከአገልግሎት ይቀድማል ደቀ መዝሙር። ከአገልግሎት ይቀድማል የክርስቶስ ተከታይ። ከአገልግሎት ይቀድማል ህይወት። ከአገልግሎት ይቀድማል ፍቅር። ከአገልግሎት ይቀድማል ቅድስና። የእኛ ፐርፎርማንስ እግዚአብሔርን ምንም አያማልለው። በእኛ ፐርፎርማንስ የሚማለል ስናረግ ኦማይ ጋድ የሚል እግዚአብሔር አይደለም ያሉ እኛ ነን ኦማይ ጋድ የምንለው የምንገረመው። እና እዚህ ላይ በጣም ከፍተኛ ትኩረት እንዲሰጥ አደራ ማለት እፈልጋለሁ። በቤተ ክርስቲያን ውስጥ የዝማሬ የሙዚቃ አገልግሎት ትልቅ ትኩረት ሊሰጠው ይገባል። ሙዚቀኞች እንክብካቤ ያስፈልጋቸዋል። አሁን ያለውን ሁኔታ ግን ስንመለከት በቤተ ክርስቲያን በተለይ ከድምፅ አንጻር አንዳንድ ቦታዎች ላይ ተናግሬ ያለው ከፍተኛ የድምፅ ብክለት አለ። ይሄ በጣም በተደጋጋሚ የምጮሁበት ጉዳይ ነው። በጣም ለቤተ ክርስቲያን መሪዎች ማሳሰብ የምፈልገው ጉዳይ ነው። ይኸውላችሁ
ድምጽ የሚለው ሳውንድ ሲስተም ስብከት ምናምን ላይ ድምጽ አገልግሎት ነው። ከዜማ ትንሽ ወጣ እንበል። ሶስት አይነት ችግር ነው ያለው በድምጽ። የድምጽ ችግር ምንጩ 1 2 3 ነው። አንደኛ አዳራሽ፣ ያዳራሹ አኩስቲክስ ሁኔታ ነው አንደኛው። ሁለተኛ ሳውንድ ሲስተም፣ የሳውንድ ሲስተም ኦሪጂናል አለመሆን ወይም የሳውንድ ሲስተም ችግር ማለት ነው። ሶስተኛ የሳውንድ ማን፣ የድምጽ ተቆጣጣሪ ባለሙያ እውቀት ማነስ። ዋናዎቹ እነዚህ ሶስቱ ናቸው። ሶስቱም ችግር በቤተክርስቲያን ውስጥ አለ። አንድ አዳራሽ፣ ያዳራሽ ጉዳይ ሲነሳ ይሄ ዘመን አዳራሽ የመገንቢያ ዘመን ይመስላል። ሙሉ ወንጌል ትገነባለች፣ ቃልዮት ትገነባለች፣ መካነይሱስ ትገነባለች፣ ይገነባል። የህንፃ ስጦታ፣ የህንፃ ግንባታ ስጦታ ይሰበሰባል። ብሎኬት ብሎኬት ብሎኬት፣ ብረት ብረት ብረት፣ ሲሚንቶ ሲሚንቶ ሲሚንቶ፣ ጂፕሰም ጂፕሰም ጂፕሰም። አይደለም ዘመኑ ይሄ ነው። የጂፕሰም የሲሚንቶ የቀለም የቆርቆሮ የሴራሚክ ዘመን ነው። የትኛው ዘመን ነው ያለፈው መሰላችሁ? በአፈር እበት የሚለቀለቅበት፣ ኬሻ የሚነጠፍበት፣ ምንጣፍ የሚነጠፍበት፣ ቆርቆሮ ግድግዳ፣ ሲንቂጣ ግድግዳ፣ የቆርቆሮ ጣሪያ፣ ያ ዘመን አለፈ። አጠና ውፍቾ የሚታሰርበት ያ ዘመን አለፈና አሁን ወደ ሽግግር፣ ወደ ምንድን ነው የተሸጋገር ነው? ወደ ሴራሚክ፣ ወደ ጂፕሰም፣ ወደ ምናምን። ኢሚዲየትሊ ይሄ ነገር እንደተጀመረ ብዙ ጊዜ አይታችሁ እንደሆነ አዳራሽ ይሰራል። ከተሰራ በኋላ አገልግሎት ሲጀመር ዋ የሚል ከፍተኛ የሆነ ሪቨርብሬሽን አዳራሽ ውስጥ ይሰማ። ድሮ በሲንቅጣ ቤት ውስጥ ስንደማመጥ የነበርን ሰዎች እዚህ ጋር መደማመጥ ያቅተናል። ሁሉ ነገር ይበተናል። መንፈሳዊ ነገር በደንብ አይተላለፍም። መዝሙር በደንብ አይሰማም። የእግዚአብሔር ቃል በደንብ አይሰማም። ተመልከቱ ምን እየሆንን እንደሆነ እስቲ አስቡ። አዳራሽ እንሰራለን፣ አንደማመጥም። ከዛ መድረክ ላይ አንድ ሰው የሆነ ነገር ሲናገር ድምፅ አዳራሽ ውስጥ ይንከራተታል። እዛ ተጋጭቶ ተቀመጥቶ ስለሚደርስ በዛ መሃል ብዙ መልእክት ሚስ ይደረጋል። ኦራመሮዮ በገነሁንጃ አንጋማዳካ ኦሞይሳካ ቱምባፊሶኮ ማኪሳ አንጋማዳካ ኦሞይሳካ ቱምባፊሶኮ ማኪሳ